ያው ገባለው ስራ ማለት ነው። ስለሚጥለኝ አረቦች አውጥተው ይጥሉኛል። መስራትም አልቻልኩም። በቃ እንደምንም ብላችሁ ወደ ሀገር መልሱ። ልጄን አይቼ እንኳን ልሙት። በቃ የስደተኞች ስቃይና መከራ መቼ ነው የሚያቆመው? ወላሂ በጣም በቃ የሆነ ስደት አሁን አሁን ምርር እያለኝ ነው። በቃ እኔ ላይ ባይደርስም እህቶቼ ላይ የሚደርሰው የማየው ነገር በቃ የሆነ ስደት እንድጠላው አድርጎኛል። ድሮ የስደት ደህና የለውም፣ ስደት ምንም አይወደድም። ያው የሰው ሀገር ስለሆነ ብዙ ስቃይና ብዙ መከራ ስላለበት ስደት አይወደድም። ግን ደግሞ የአንዳንዶቻቸው ደግሞ በዛ በጣም ጠናባቸው። ሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊያ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። አሁንም በአዲስ ቪዲዮ ወደ እናንተ መጥቻለሁ። ይህንን ቪዲዮ ባላ ስም ይዣችኋለሁ። ሼር እያደረጋችሁ ለብዙ ሰው እንዲደርስ አድርጉ። ምክንያቱም እቺ በምስሉ ላይ የምትመለከቷት እህታችን ያው እንደ ማንኛውም ሰው ሰርቼ እለወጣለሁ ብላ ከሀገሯ ወጥታ ከሀገሯ ከወጣች በኋላ እንደ ማንኛውም ሰው ትሰራ ነበር። አጋጣሚ ሆነው ደግሞ የሚጥል በሽታ ያዛት። ያ ነገር ደግሞ ሊያሰራት አልቻለም። እሷም ደግሞ ያ በሽታ ይዞኛል ስራ አልሰራም ብላ ቁጭ አላለችም። ግን ደግሞ ያው ስራ ቦታ ትሄዳለች። በጣላት ሰዓት መዳሞቿ ሲያዩ አስወጥተው ውጭ እንደሚጥሏት ነው የተናገረችው። እንዲሁም ደግሞ ያው እነሱም ደስተኛ አይሆኑም በዛ ነገር ላይ ታውቃላችሁ። ደግሞ ሲጥላችሁ ምን ላይ እንደሚጥላችሁ ምናምን አታውቁም፣ ራሳችሁን ስለምትስቱ ማለት ነው። አሁን እቺ እህታችን አጋጣሚ የሆነው በጣላት ሰዓት እንደምታዩት እጇን ተቃጥላለች። እንዳልኳችሁ ያ በሽታ በተነሳባችሁ ሰዓት ምን ላይ ደቁ ምን ላይ ጥላችሁ ምን ሆኑ ምንም የምታውቁት ነገር የለም። እና በጣም ከባድ በሽታ ነው። ግን ሆኖም ደግሞ ይህንንም ተቋቁማ እሷ መስራት ትፈልጋለች። ነገር ግን ደግሞ አረቦቹ ማሰራት አይፈልጉም። እና አሁን ባካችሁ ሀገሬን አስገቡኝ፣ የኢትዮጵያ ሕዝብ ልጅ አለኝ፣ እሷን እንኳን አይቼ ልሙት እያለች ነው። አብሽር ኢንሻአላህ፣ በአላህ ፍቃድ አትሞችም። እስቲ ከራሷ አንደበት ደግሞ ቪዲዮን ሰምተን እንመለስ ወደ ቪዲዮ። ይኸው የምታይኝ ማለት ነው። እንደ ማንኛውም ሰው ለመለወጥ ወጣሁ ከሀገሬ። ግን አጋጣሚ ሆኖ የሚጥል በሽታ ያዘኝ። ይኸው አያሰራኝ ምን አይለኝ፣ መስራት አልቻልኩም። እና ተባበሩኝ ነው ወደ ሀገር ላኩኝ። እኔ ምንም መስራትም ምንም አልችልም። ያው ገባለው ስራ ማለት ነው። ስለሚጥለኝ አረቦች አውጥተው ይጥሉኛል። መስራትም አልቻልኩም። በቃ እንደምንም ብላችሁ ወደ ሀገር መልሱኝ። ልጄን አይቼ እንኳን ልሙት። በቃ ሌላ ምንም አልላችሁም። በቃ ካላ ታገኙታላችሁ። በቃ ይሄ የምታዩት ማለት ነው እሳት ላይ ጥሎኝ ነው። እና ለብዙ ጊዜ እኔ ታመምኩ። በቃ ግን አሁን ሀገር መግባት አለብኝ። መስራትም አልቻልኩም። በቃ እናት አላህ አፍያሽን ይመልስልሽ፣ አላህ ሙሉ ጤናሽን ይመልስልሽ። ጤናን የሚያህል ነገር የለም። እንግዲህ ቤተሰብ እንደሰማችሁት ነው። ባካችሁ ይሄንን ቪዲዮ ቅድም እንዳልኳችሁ ለብዙ ሰው እንዲደርስ አድርጉ። እቺ እህታችን የምትገኘው ዱባይ ነው። ዱባይ ነበረ ስትሰራ የነበረችው። ነገር ግን አሁን ያው ከራሱ አንደበት እንደሰማችሁት መስራት አልቻለችም። ለመስራትም ደግሞ ይህ በሽታ አይሰጥም። በሆነ ሰዓት ይጥላችኋል። ያው እንዳለችው ምን ላይ እንደምትወጥቁ ምን ላይ እንደሚጥላ ሰምታችሁ አታውቁም። ይህ በሽታ ቀላል ይመስላል፣ ግን በጣም ከባድ በሽታ ነው። በተለይ አረቦች እንደዚህ አይነት በሽታ ካለባችሁ የሆነ በቃ ቶሎ የሚጋባባቸው እነሱን የሚይዛቸው ነው የሚመስላቸው። ወዲያው ነው ከቤታቸው የሚያስወጡት። እና ያው አረቦቹን ደግሞ ታውቃላችሁ፣ እንኳን ይሄንን ራስ ምታት ይዟችሁ እንኳን የሆነ እርፍት እንድታደርጉ አይሰጧችሁም። ያንንም የሆነ ያልሆነውን መድኃኒት ሰጥተው ነው እንድትሰሩ የሚፈልጉት። እና እሷ ደግሞ ይህን ያህል በሽታ ተሸክማ እንደገና ደግሞ እጇ እንዳያችሁት ተቃጥላለች። ግን እንደዚህ ሙና ደግሞ መስራት ትፈልጋለች። ካልሰራች ደግሞ ስደቱ ናችሁ መኖር አትችሉም። እንዴቱ ናችሁ ትኖራላችሁ? እና አሁን ደግሞ ያላት አማራጭ ሀገሯን ገብታ ልጆቿን ማየትና ቤተሰቦቿን ማየት ነው የምትፈልገው። ና እባካችሁ ያው ሀገር አስገቡኝ፣ ልጄን እንኳን አይቼ ብሞት እያለች ነው። ያው የታመመ ሁሉ አይሞትም። ብቻ ከባድ ነው እና አብሽሪ፣ አላህ ስብሃነ ወተዓላ አፍያ ያደርግሽ። በጣም ከባድ ነው። በሰው ሀገር ህመም፣ በሰው ሀገር ስቃይ፣ እኔ እንጃ በቃ ስቃይ፣ የስደተኞች ስቃይ ሁሌ እንደ በረታ ነው። እና እችን እህታችን ወደ ሀገር እናስገባት ለማለት ነው።
አላህ ስብሃነ ወተዓላ ደግሞ ሙሉ ጤናዋን እንድመልስላት ዱዓ አድርጉላት፣ ጸሎት አድርጉላት። ሌላኛው ደግሞ ቅድም የለቀኳት ቪዲዮ አይታችሁ ነበረ፣ እህታችን አይሻ አሁንም አረብ ቤት ነው ያለችው። አረቦቹ እንድትወጣ አይፈቅዱላትም፣ ስልክ አትይዝም። ያው ቅድም እንደነገርኳችሁ አንዴ 20 ዓመት ነበረ፣ አንዴ ደግሞ 20 ዓመት ነው እነሱ ጋር አለው ብላ ነበረ፣ አንዴ ደግሞ በቃ የሆነ 10 ዓመት እያለች ነበር። ግን ትክክለኛው ደግሞ 12 ዓመት ነው። ልጅቷ ያው ከራሷ ጋር አይደለችም፣ የጤና ችግርም አለ። ብቻ የስኑ ልቡናም ችግር። ቤተሰቦቻችሁን እንዳታገኙ ካደረጓችሁ፣ የወለዳችሁትን ልጆችን እንዳታዩ ካደረጓችሁ ውስጣችሁ በጣም ነው የሚጎዳው። እና እች ልጅ ደግሞ የሆነ ነገር አድርጎባት ቤተሰቧን እንድትረሳ ሁላ ነው ያደረጓት። በቃ በእነሱ ቁጥጥር ስር ነው ያለችው። እና አሁን ያው ቅድም ቪዲዮውን ለቅቄዋለሁ፣ ግን አሁን ምን ማለት እንደፈለኩኝ ታውቃላችሁ? አሁን እችን ልጅ ተመልከቷት። ማለት በሷ ቪዲዮ በአረብኛ እንዲሰራ አንፈልግም። ምክንያቱም እስቲ ቆይ ላሰማችሁና ልመለስ። ትንሽ ነው የማሰማችሁ፣ ምክንያቱም ይሄ ቪዲዮ እንዲሰራጭ ስላልፈለግኩኝ ትንሽዬ ላሰማችሁና የኔን ሀሳብ እነግራችኋለሁ። ምስኪን ልሐበሽ ሹፍ ሀል ምስኪን ሐበሽ እና ሰውዲ ሐስቢ አላሁ ኒዕመል ወኪል ማፊ ቆይስ እና በትንሹ ነው ያሰማኋችሁ። ይህ ቪዲዮ አሁን በአረብኛ እኛም ወተን መስራት እንችል ነበር፣ ነገር ግን አሁን ላይ ልጅቷ ወታ በኤምባሲ እጅ ሳትገባ በአረብኛ ቪዲዮ ምንም አይነት ቪዲዮ መሰራት የለበትም። ምክንያቱም ልጅቷ ያለችው በአረቦች እጅ ነው። አረቦቹ ከቤታቸው እንድትወጣ አይፈልጉም፣ ይህ ቪዲዮ እንዲሰራጭም አይፈልጉም። እነሱ ጋር ብቻ ግርድና እየሰራች እድሜ ልኳን እንድትኖር ነው የሚፈልጉት። እና ኤምባሲ ሳይደርስ ይሄንን ቪዲዮ በአረብኛ የምትሰሩትን ቪዲዮ አረቦች ካዩ ለልጅቷ አደጋ ነው። አደጋ ውስጥ ነው እየከተታችኋት ያላችሁት። ስለዚህ አሁን ኤምባሲ ሳይደርስላት በኢትዮጵያኖች እጅ ሳትገባ እባካችሁን በአረብኛ ቪዲዮ ምንም አይነት ቪዲዮ አትስሩ። ልጅቷን ልታስገድሏት ነው ይሄንን የምታደርጉት። ምክንያቱም አሁን ኤምባሲ ደርሶላት የሚደርስ ከሆነ ነው እሱንም ኤምባሲ የሚደርስላት ከሆነ ነው ሄዶ ፖሊስ ይዞ ሄዶ ጉዳዩን ተከታትሎ ያለችበት በትን አይቶ ከራሱ ጋር አድርጎ ክስ መስርቶ እንትኑን ደሞዟ የ12 ዓመት ደሞዟን እንዲቀበልላት ማድረግ ነው እንጂ እናንተ ቪዲዮ ወጥታችሁ በቲክቶክ በተለያየ ነገር በአረብኛ ከተናገራችሁ እች ልጅ አትለቀቅም። የትም ወስደው ነው የሚገሏት፣ የሆነ ነገር ነው የሚያደርጓት። እና እባካችሁ ልጅቷ ካለችበት እስክትወጣ ድረስ በአረብኛ ከመስራት ተቆጠቡ። በቃ ቪዲዮን ከቻላችሁ በአማርኛ ኤምባሲ እንዲደርስ የሪያድ ኤምባሲ እንዲንቀሳቀስ አማርኛ እየሰራችሁ ሼር አድርጉ፣ የልጅቷን ቪዲዮ ማለት ነው። እናንተም በቻላችሁ መጠን ቪዲዮ ስሩ በአማርኛ ማለት ነው። ግን በአረብኛ ለነሱ የሚደርስ ቪዲዮ በጭራሽ አትስሩ፣ በአረብኛ አትናገሩ። የፎቶዋን የለቀቀችው ልጅ ቪዲዮዋን ሰርታ የለቀቀችው ልጅ እኔ ራሱ ተደብቄ ነው ያለሁት፣ ለእኔ ራሱ እንትን ስልክ አይፈቀድልኝም ብላ ስትል ነበር። እና አሁን እናንተ በአረብኛ የምታወሩት ቪዲዮ ከደረሳቸው እነዚህ ሰዎች ብዙ ነገር የሚመጣባቸው ብዙ ስለሚመጣባቸው ያን ነገር ስለሚያውቁ ልጅቷን የሆነ ነገር ያደርጓታል፣ ወይ የሆነ ነገር የሆነ ቦታ ይደብቋታል፣ ላናቅም ይላሉ፣ ወይ ደግሞ ሆን በቃ ይገሏታል። ስለዚህ በአረብኛ እባካችሁ ቪዲዮ አትስሩ። ኤምባሲ እስኪደርስላት ድረስ ጉዳዩ እስኪያዝ ድረስ እባካችሁ በቻላችሁ መጠን ቅድም እንዳልኳችሁ ሼር አድርጉ፣ የእሷን ቪዲዮ ኤምባሲ ጋር እንዲደርስ በቃ ልጅቷ እንዲደርሱላት የሪያድ ኤምባሲ እንዲደርስ አድርጉ። እና በአረብኛ ከመስራት ተቆጠቡ ለማለት ያክል ነው። ውድ ቤተሰቦቼ በድጋሚ ይህንን ቪዲዮ ሼር አድርጉ፣ ለሚመለከተው አካል ሊድረስ። ፍትህ ለእህታችን አይሻ። እስካሁን ስትሰቃይ 12 ዓመት ቀላል አይደለም። የሆነ ነገር አድርጎባት ነው ይህንን ያህል ጊዜ እንደዚህ አንገቷን ደፍታ ልትቀመጥ የቻለችው። ትደበደባለች፣ ብዙ ነገር ነው ሲያደርጓት የነበረው። እና አሁንም ቢሆን ፍትህ ለእህታችን አይሻ። 12 ዓመት ነው እንግዲህ ቤተሰቦቿን አስረስተው የሆነ ነገር አድርጓት ያለችው። እና እባካችሁ አሁንም ቢሆን ቪዲዮ ሼር ማድረጋችሁ እንዳትረሱ። የእናንተ ሼር ማድረግ ለብዙዎቻችን እየጠቀመ ነው፣ የብዙዎችን ነፍስ ለማዳን ሰበብ እየሆናችሁ ነው። እና ሼር በማድረግ ተባበሩን። እና ቤተሰቦች ያመሰግናለሁ። የነበረን ቆይታ ይህን ይመስል ነበረ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከምገናኝ በያላችሁበት ሰላም ሁኑልኝ። አሰላሙ አለይኩም ወረህመቱላህ ወበረካቱሁ።